ማግዳ አንኳር ርዕሰ ጉዳዮች የዘር ሐረግና ጥያቄንና ኢትዮጵያዊነትን ወይም አረባዊነትን በተመለከተ በርካታ የታሪክ ድርሳናት ካሰፈሯቸው ዝግባት ጭምቅ አድርገን እንመለከታለን። ንግስት ማግዳ የኢትዮጵያ ንጉሠ ነገሥት አጤ አርዌ ጋር የነበራትን ግንኙነት የጥንቷ ኢትዮጵያ ትንሣኤ ታሪክ የተሰኘው የመሪስ አማን በላይ መጽሐፍ ካጠናከረውን ጠቅሳለን። አዝሚና የምትባል ቆንጆ ልጅ ነበረች። እሷም አጤ ወይም የዘንዶ ንጉሥ ፊት ቆማ ዘፋኝና ጨዋች ነበረችና ለአቅመ ሔዋን ደረሰች። ከአጠገቧ ከጃንደረቦች አንዱ በፍቅር ተይዞ አብሯት አደረና ክብሯን ሳይወስድ ወይም ሳይለፍር በአፈ ማጸኗ ላይ ዘሩን ስለዘራ አፈሰሰ ነው የሚሉት። አዝሚና እርግዛ ሴት ልጅ ወለደች። ስሟንም አጤ አለቻት። ንጉሠ ነገሥቱ አጤ አዝሚና ልጅ መውለዷን ስለሰማ ያስረገዛትና አዝሚናን ከነ ልጇ እንዲገደሉ አዘዘ። ኢትያ ቆንጆ ስለነበረች በሷ ፋንታ ሌላ ልጅ ይገድለው ኢትያን በተዋሲያን ቤት ደብቀው እንድታድግ አደረጉ። ኢትያም የእናቷን አባቷን ገዳይ አጤን ለመግደል ብዙ ዘመን ከወሰደባት በኋላ እንደ እናቷ ዘፋኝ ነበረችና በአጤ ልደት ቀን ልትዘፍን ገባች። አንድ ቀን ከተኛበት ገድላ ቤተ መንግሥቱን አቃጠለች። የግድያውን ሰለባ ሳይታ ወይም ግዳይ ጥላ ነገሰች። በእሷ እድሜ ዘመን ልጅ ሳትወልድ በድንግልና ሆና እንድትገዛቸው ቃል ገቡላት በማለት ዘግቧል። ቀጥለን ደግሞ እንደ ልብ ወለድ ስነ ጽሑፍ ልብ ሰቃይ የሆነውን የማክዳን የዘር ግንድ ታሪክ በተለይም እምር ደሴ ቀለብ ተዘጋጅቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን አሳታሚነት 2007 ዓ.ም ከንባብ ከበቃው ታሪከ ነገሥት የተገኘውን አማላይ ዝክር እንመለከታለን። በአክሱም አውራጃ መዳባይ ወረዳ አንዲት ወይዘሮ በቶፋ ከተቀመጠው ወተት ስትጠጣ ሳለች አሞራና ዘንዶ ተጣልተው አሞራው አሸንፎ በጥፍሩ ጨብጦ ወደ አየር ሲበር የዘንዶ አንጀትና ፍኛ ፈርጦ ልጅ የሚሆኑ የዘር ፍሬው ወደ ታች ተንጠባጠበ። እንዳጋጣሚ ሆኖ ወይዘሮይቱ ከምትጠጣው ማሰሮ ውስጥ ገባና ተቀላቀለ። ወይዘሮዋ የሆነውን ነገር ሳታውቅ ወተቱን ጠጣችና ማታውኑ ከባሏ ጋር ተኛች። የአምላክ ሥራ ፍቃድ ነውና ለማርገዝ በቃች። መጀመሪያ ሴት ልጅ ወለደች። ቀጥሎ ምንትየዋን ዘንዶ ወለደች። ከእህቱ ጋር የእናታቸውን ጡት እየጠባው አደጉ። ከዚያ በኋላ ዶሮቹንና ጠቦቶችን በጎቹን እየቀረመ መብላት ጀመረ። ከብቶቻችን መብላት ከጀመረ እንግዲያውስ እንግደለው ብለው ሲዶልቱ ወይም አገሬው እህቱ አትግደሉብኝ እኔ እንደምንም ብዬ እንዲታገስ አድርገዋለሁ ብላ ለመነች። እህቱ አመሉን ሳታስጥለው አጥሩን ዘሎ ወጥቶ የዱር አውሬ ሆነ። ከዚያን ቀን ጀምሮ አረብ የሚባል ስም ወጣለት። እሱም ደግሞ ሰውና አራዊትንም እያደነ የሚፈጅ ሆነ። እሱ ጨርሶ ከሚፈጀን እኛውን ገብርለት ብለው ከቅቤ ከወተት ከማር ከስጋ የሚያመጡለት እልፍ ቁና ይቆጠር ነበር። ይህ አልበቃ ብሎት ለአቅመ ሔዋን ያልደረሱትን ልጃገረዶች ልጆቻቸውን ያውም የበኩር የሆኑትን እየታዘዘ ከየአውራጃው እያዋጡ ይገብሩለት ጀመር። 400 ዘመን ሆነው። እያንገፈገፈ እያስጨነቃቸው ሳለ አንድ ብልህ ኃይለኛ ሰው አንጋቦ አጋቦስ የሚባል ደፋር ይህንን ጭቆና የመከራ አገዛዝ አስጥላችኋለሁ ብሎ ተነሳ። ሕዝቡን ሰብስቦ እንደ ዜጋ ለዳ ባወጣችሁ ምን ታደርጉልኛላችሁ ሲልም ጠየቀ። ለእሱ ለአሮዌ ዘንዶ የምንሰጠውን ግብር ከልጁ በስተቀር ለአንተና ለልጅ ልጅህ ሴትን ብትሆን በድንግልና ሆና እንገዛለን፣ አንተንና የልጅ ልጅህን በላያችን ላይ እናነግሳለን ብሎ ተዋውለው ለዘላለም የሚሆን ቃል ኪዳን ገቡለት። ከዚያ በኋላ አንጋቦስ ብርቱ አሮዌ የሚጠፋበትን ዘዴ ያቅድ፣ መንገዱና ቅራቀኝ ያለውን ጫካ መንጥሮ እስኪደርግ ድረስ አሰጠው። ዘንዶ ካለበት ዋሻ አንስቶ እስከ ወንዙ ድረስ አጥር አድርጎ ከመረው። አንድ ቀን አረቤ ዘንዶ ወንዝ ወርዶ ውሃ ጠጥቶ ወደ ዋሻው ሲመለስ በግራና በቀኝ ከዳር እስከ ዳር እሳት ለቀቀበት። ቃጠሎ ዘንዶን ፈጅቶ ሲንፈራገጥ አጋቦስ ሰይፉን መዞ ይጨፈጭፈው ጀመር። በመጨረሻም አንገቱን ቆርጦ ገደለውና ሰለባ ጣለው። አጋቦስ 40 ዓመት ከነገሰ በኋላ ሞቶ ልጁ ማክዳ ነገሰች። ማኔ 2 እስከ 957 ዓመተ ዓለም የንግስት ማክዳ ርዕሰ ከተማ የጥንታዊዋ ኢትዮጵያ ስልጣኔ አይነት ማህደር አክሱም ነበረች። የዘመና አክሱም ኢትዮጵያ ገናናነት ዋና ምንጩ እንቁ፣ አልማዝ፣ ወርቅ፣ ሽቶ፣ የዝሆን ጥርስ፣ ዝባድ ዕጣንና ማር ነበረ። የባሪያ ንግዱም የተጧጧፈ ነበር። የኢትዮጵያ ሰፊ የግዛት ክልል ከተሞች የኢየሩሳሌም፣ የአረብ፣ የህንድ፣ የግብጽና የሌሎችም ነጋዴዎች መናኸሪያዎች ነበሩ። ከዘመነ ልዑላን ኃይል መንግስታት አንዱ የነበረው የአክሱም መንግስት የግዛት ክልሉና ዳረ ዙሪያውን ሰላምና ጸጥታ በማስከበርና በመቆጣጠር የውጭ ንግድ ስራውን በእጅጉ አጠናክሮት ነበር። የአክሱም ድንቅ ሐውልቶች የዚያ ታላቅ መንግስት ስልጣኔ ሕያው ምስክሮች ናቸው። ከዚህ ምስክርነት ጋር በማያያዝ አኩሪ የታሪክ ቅርስ ውርስ ባለቤት ያደረጉንን ተከታታይ ትውልዶች ከሉዓላውያን መንግስታትና ስልጣን ጥያቄ
እንደዚሁም ከፖለቲካ ጋብቻ ክብርና ኖር ምልከታ አንጻር እንዘክራቸዋለን። ማክዳ ጥበብን የተጠማች ነፍስ። በሰፊው የማክዳ መንግስት ውስጥ 41 ንጉሶችና 11 ነገስታት ነበሩ። ማክዳ በነገሰች በ11ኛው ዓመት ነገስታቱና ንግስታቱን ከየሀገር ሽማግሌዎች ጋር ወደ ቤተ መንግስቷ ለምክር እንዲመጡ ጥሪ አስተላለፈች። ጥሪው ከደረሳቸው መካከል በለኪሳል አረብ የተባለችው የባህር ማዶ ንግስት አባቷንም ባሏንም ገላ ግብርና ገጸ በረከቷንም ይዛ የኤርትራን ባህር ተሻግራ መጣች። መራሪሳ አማን በላይ ገጽ 42 ላይ እንዲያብሎ አስፍሮታል። ማክዳ ከዚህ ጊዜ ቀደም ብሎ ከባለሙሎቿ መካከል አንዱ የነበረውን ታምሪን ማለት 520 ግመሎችና 73 የንግድ መርከቦች ባለቤት ሲራራ ነጋዴ ነበር። ስለ እስራኤል ንጉስ ሰለሞንና ጥበብና የቤተ መንግስቱን ድንቅ ስርዓት ደጋግሞ በመንገር ሲያማልላት ቆይቷል። በንጉስ ሰለሞን በታምሪንና በንግስት ማክዳ መካከል የነበረን ግንኙነት መምህር ደሴ ቀለብ ያዘጋጀው ታሪከ ንግስት መጽሐፍ ገጽ 91 ላይ እንደሚከተለው ሰፍሯል። ሰለሞን በዚያን ዘመን ቤተ መቅደሱን ይሰራ ነበርና ይህ ነጋዴ ወይም ታምሪን ሀገር ለሀገር እየዞረ ወርቅና ሽቶ ከርቤና ዕጣንም ምዑዛተ ቅመማትን እየገዛ እያመጣ ይሰጠው ነበር። ከዛ በኋላ ንግሥተ ማክዳ ታምሪንን አስጠርታ የሀገሩን ወሬና የንጉሱንም ታሪክ የመንግሥቱን ስፋትና ሕግጋት የሰራዊቱንም ብዛት አስተዳዳራዊ ደንቡንም እንዴት እንደሆነ ሰምቻለሁ አለችው። ከነጋዴው የሰለሞንን ጥበብና ብልሃቱን ሁሉ የቤቱንም ሥርዓትና ሕግጋትን ታሪክ በሰማች ጊዜ ገና በወሬ የእግዚአብሔር ታሪክ አለና በፍቅር ፍላጻ ልቧ ተነድፎ ልታገኘው ወደደች። የመቅደሱንም ሥራ ለማገዝ የከበሩ ዕንቁዎችን ሌላም ገጸ በረከትን በታምሪን አማካኝነት ላከችለት። ከዚያ በኋላ ንጉሥ ሰለሞን ከንግሥት ማክዳ በተላከለት ገጸ በረከት ተደንቆ እርሱም በታምሪን በኩል አጸፋውን መለሰ። ንግሥቲቱ የተላከላትን ገጸ በረከትና ደብዳቤውን በአድናቆት ተቀብላ በወሬ የሰማችውን በዓይን ለማየት ወስና ለኢየሩሳሌም ጉዞ ተዘጋጀች። የንግሥት ማክዳ ወደ ኢየሩሳሌም ጉዞ ታሪክ ከሌሎቹ ይልቅ በክብር ነገሥታት በስፋት በጥልቀትና በሚመስጡ ቃላት ተዘክሯል። እናንተም ይህንን ዘመን ተሻጋሪ የጥበብ ልዕልና የተገለጸበትን ኃይለ ቃል ከየዘመናቱ የነገሥታት አገዛዝ ጥበብ ጋር በማገናዘብ ታጣጥሙት ዘንድ ጭምቆውን እነሆ። ለመንገድ የሚያስፈልገውንና ለንጉሡ የሚቀርበውን ገጸ በረከት፣ ለመኳንንቱ የሚሰጠውን ስጦታ፣ የሴት ባሪዎቿን ደሞዝና ልታስብ ጀመረች። የግመል ባዝራዎችን፣ በቅሎችን፣ ፈረሶችን፣ አህዮችን፣ መጠጫዎችን፣ መሸከሚያዎችን ሰበሰበች። ከበታቿ ላሉት መኳንንት ለስድስት ወራት መንገድ እንዲዘጋጁና ስንቃቸውንም እንዲያዙ አዘዘች። እንዲህም አለቻቸው፣ ወገኖቼ ነገሬን አድምጡኝ። እኔ ጥበብን እሻለሁ፣ ልቤ እውቀትን ትፈልጋለች። በጥበብም ፍቅር ተነድፌአለሁ፣ በጥበብም ገመዶች ተይዣለሁ። ጥበብ በምድር ከተፈጠሩት ሁሉ ትበልጣለች። ጥበብ ከሰማይ በታች በምን ይመስሏታል? ከልብ አስደሳች፣ ለዓይኖችም መብራት፣ ለእግር ቅልጥፍና፣ ለደረት ጥሩር፣ ለራስ አክሊል፣ ለአንገት የወርቅ ማርዳ። መንግሥት ያለ ጥበብ አይቆምም፣ ሀብትም ያለ ጥበብ አይጠብቅም። ሰነፎች የሰበሰቡትን ጠቢባን ይበሉታል አለቻቸው። ከማክዳ አንደበት የፈሰሰው ጡም ቃል አድምጠው የረኩት መኳንንት ወንዶችና ሴቶች ባሪያዎችም አማካሪዎቿ፣ እመቤታችን ጥበብ እኮ ከአንቺ አልታጣም። ጥበብን የምትወጂ በጥበብሽ ነው። እኛ ግን አንቺ ብትሄጂ ከአንቺ ጋር እንሄዳለን፣ ብትቀመጪ ከአንቺ ጋር እንቀመጣለን። ሞታችን ከሞትሽ፣ ድህነትሽ ከደህንነትሽ ጋር ይሁን በማለት ቃል ኪዳን ገቡላት። እስካሁንም ወደፊትም በምንቃየው የመንግሥት ማክዳ ወደ ኢየሩሳሌም ጉዞና ፋይዳ በነጋድራስ ታምሪን አምባሳደርነት ዲፕሎማቲክ ታሪክ ውጤት ነው ሊባል ይችላል። ታምሪን ከአክሱም ወደ ኢየሩሳሌም፣ ከኢየሩሳሌም ወደ አክሱም ይመላለስ የነበረው የንግድ ሸቀጣሸቀጦችን ብቻ አልነበረም። የንግሥት ማክዳን አማላይ ውበትና ተክለሰውነት፣ የኢትዮጵያን የግዛት ክልል ስፋትና ብልጽግና ለንጉሥ ሰለሞን በማውሳት እንደዚሁም የንጉሥ ሰለሞንን ጥበበኝነት፣ ስለ ቤተ መቅደሱ ድንቅ አሰራር፣
ስለ ቤተ መንግስቱ ወግ ስርዓትና ስለ ብልጽግናው ለንግስት ማክዳ ባድናቆት እየተረከ ያስጎመጃት ነበር። ንግስት ማክዳ በወሬ ሰምታ ይጓጓችለትን የንጉስ ሰለሞንን ጥበብ ባይኗ ተመልክታ በእጇ ዳሳ በማጣጣም ለመርካት አንድ ብሩህ ቀን ከአክሱም ተነሳች። 500 ደናግልና ደንጉጠሮችን መልምላ መሳፍንትና መኳንንትን አስከትላ በታምሪን የጉዞ መሪነት የበረሃ ሐሩር የሌሊት ቁርን ተቋቁማ በዚያን ዘመን የኢትዮጵያ ግዛት የነበረው የመን ደረሱ። እዚያም በርካታ ግመሎችንና የእርድ እንስሳትን አሰባስበው ጠበቋት። ከስድስት ወር አታካች ጉዞ በኋላ ኢየሩሳሌም በመድረሳቸው ለንጉሥ ሰለሞን ተነገረ። እሱም ንግሥቲቱ ወደ ቤተ መንግሥት እንድትገባ ከጓዝ ማረፊያ ዴር ሱልጣን የተባለውን ቦታ አዘዘላት። ንጉሥ ሰለሞን ንግሥት ማክዳን በታላቅ ክብር ተቀብሎ አስተናገዳት። የዚህ ዝግጅት ፍሬ ነገር ከሆነው የንግሥት ማክዳና የንጉሥ ሰለሞን ሁለትዮሽ ታላቁ ቤተ መቅደስ ተሰርቶ ሲያልቅና ሲመረቅ በባሉ ላይ እንዲገኙ የአካባቢው ንግሥታት በክብር እንግድነት ተጋብዞ ስለነበር ዝነኛው እናታችንም ተጋብዛ ነበር። ንግሥት ሳባ ወይም ማክዳ መቅደሱ ከመመረቁ ከሶስት ቀናት በፊት ኢየሩሳሌም ገባች። በባሉ ላይም ከዓለም አካባቢ በክብር እንግድነት የተጋበዙትን ንግሥታት በመወከል በሳባ ቋንቋ ንግግር አድርጋለች በማለት ዘግበዋል። ንጉሥ ሰለሞን ለንግሥት ማክዳ መስተንግዶ ያዘዘው የምግብና መጠጥ አይነትና ብዛት ለማመን በሚያስቸግር አሃዝ ክብረ ነገሥት አስፍሮታል። እጅግ አስደማሚ ስለሆነ ለአብነት ያህል ጥቂቶችን እንመልከት። ለራትና ምሳ ለአንድ ጊዜ ተሰለቀና በቅቤና በብዙ ማጣፈጫ የበሰለ 15 መስፈሪያ የተፈተገ ስንዴ፣ 350 እንጀራ የሚሆን 30 መስፈሪያ የተፈተገ ስንዴ በዳውላ ከዶሮ ምኩት ጋር፣ በዳውላ 6 ዳውላ ነው የሚለው፣ አንድ ዳውላ ደግሞ 100 ኪሎ ግራም ይመዘናል። 60 ማድጋ የእንጨት በርሜል ወይን፣ 60 ማድጋ የኖረ ጠጅ፣ ከወንዶችና ሴቶች ጠማቂዎች በየአይነቱ፣ ከሚበላው ምግብ፣ ከሚጠጣው መጠጥ፣ እንደዚሁም በቀን በቀን ላይን የሚያስጎመዥ 11 ቅያሪ ልብስ ይልክላት ነበር ካለ በኋላ ክብረ ነገሥት እሱም ወደ እሷ ሄድና ይጽናና ነበር፣ እሷም ወደ እሱ ሄድና ትጽናና ነበር በማለት አትቷል እንግዲህ።